ጀግናው የኦሮሞ ነጻነት ሰራዊት የኤርቦ ሽኔጋ ዘመቻ በሚል ስም ከግንቦት 28 2024 ዓ.ም ጠዋት ከማለዳ ጀምሮ በሁሉም ዞኖች ውስጥ እርምጃ እየወሰደ ይገኛል። እንደዚሁም የፋሽስቱ ጦር በተለያዩ የኦሮሚያ አካባቢዎች ሰላማዊ ዜጎችን እየገደለ እየዘረፈ እያሰረ ይገኛል። ጀግናው የኦሮሞ ነጻነት ሰራዊት የኤርቦ ሽኔጋ ዘመቻ በሚል ስም ከግንቦት 28 2024 ዓ.ም ጠዋት ከማለዳ ጀምሮ በሁሉም ዞኖች ውስጥ እርምጃ እየወሰደ ይገኛል። የኦሮሞ ነጻነት ግንባር የኦሮሞ ነጻነት ሰራዊት ከአሁን በኋላ የመዋጋት አቅም የለውም፣ ብቃት የለውም፣ አጥፍተነዋል፣ እጅ እየሰጡ ይገኛሉና እየለቀምናቸው እንገኛለን በማለት በብልጽግና ባለስልጣናትና በራሱ ሚዲያዎች ቢያራግብም የኦሮሞ ጋሻና ጥላ የሆነው የሚያደርገውን የሚያውቀው የቁጭት ቀን ቆራጡ ጥቃትና ባርነትን የሚጠላው ፈርጣማው የኦሮሞ ነጻነት ሰራዊት ግንቦት 28 ቀን 2024 ዓ.ም ከማለዳው 12 ሰዓት ጀምሮ የፋሽስት ብልጽግና ጦር ላይ የማያዳግም እርምጃ እየወሰደ ይገኛል። የኤርቦ ሽኔጋ ዘመቻ በሚል ስም በኦሮሚያ ስምንቱም ዞኖች ውስጥ በመካሄድ ላይ ባለው የተቀናጀ እርምጃ አኩሪ ድሎች እየተመዘገበ ይገኛል። በቄለ ወለጋ፣ በምዕራብ ወለጋ፣ በምስራቅ ወለጋ፣ በሆሮ ጉዱሩ ወለጋ፣ በምዕራብ ሸገር፣ በደቡብ ምዕራብ ሸገር፣ በምስራቅ ሸገር፣ በደቡብ ምስራቅ ዞን እና በሁለቱ ጉጂ ውስጥ የፋሽስት ብልጽግና ጦርን በጥይቶች ውርጅብኝ ጠላትን መፈጠሩን እንዲጠላ እያደረገው ይገኛል። ይህም በማስመልከት ጀግናው የኦሮሞ ነጻነት ሰራዊት በኤርቦ ሽኔጋ ስም በሚል ዘመቻ በምዕራብ ዞን በሳሲጋ ወረዳ ጉቶ ጊዳና ምዕራብ አርሲ ዞን በመርቲ ወረዳ ውስጥ እየወሰደ ባለው እርምጃ ጠላትን በሞትና በማቁሰል መቅጣቱን ቀጥሏል። በግንቦት 29 2024 ዓ.ም የኤርቦ ሽኔጋ ዘመቻ በጅማቴ ከተማ አስተዳደር አይደት የኦሮሞ ነጻነት ሰራዊት በሁለቱ የጠላት ካምፕ ላይ በወሰደው እርምጃ የጠላት ኃይላትን በመደምሰስ ለጊዜው ተቆጣጥሮት ነበረ። በተጨማሪም በግንቦት 28 2024 ዓ.ም ሀርሰዴ ዞን፣ በምስራቅ ሸገር ዞን በቦሰት ወረዳ በሲፋ ራሳ ቀበሌ ጎንቦራ በሚባልበት ይህ ስፍራ ፈርጣማው የኦሮሞ ነጻነት ሰራዊት ጭብራ ቦሰት ፈልመታ ቡታ በፋሽስቱ ጦር ላይ የማያዳግም እርምጃ መውሰዱን አጠናክሮ ቀጥሏል። በዚህ ጥቃት ላይ አራት የጠላት ኃይላት ሲገደሉ ስድስት ቆስሏል። እንደዚሁም የኦሮሞ ጋሻና ጥላ የሆነው የኦሮሞ ነጻነት ሰራዊት በምስራቅ አርሲ ዞን በመርቲ ወረዳ በወትሮ ዲኖ ቀበሌ ድሌባ ስፍራ ጭብራ ሃምባ አኖኔ በፋሽስት ጦር ላይ ጥቃት መፈጸሙን እየቀጠለ ሲሆን በዚህም መሰረት ግንቦት 28 2024 ዓ.ም የህዝብን የቀንድ ከብቶችና ፍየሎችን አርደው እየበሉ በነበሩት የፋሽስት ጦር ላይ የኦሮሞ ተስፋ የሆነው የኦሮሞ ነጻነት ሰራዊት ከቀኑ 9 ሰዓት ከ40 ጀምሮ እስከ ምሽቱ 2 ሰዓት ድረስ እንደ ዶፍ ጠላት ላይ ባዘነባቸው ጥይቶች ጠላትን ከአፈር ቀላቅሎታል። በዚህ ጥቃት ላይ 25 የጠላት ኃይላት ሲገደሉ 13 ቆስሏል። አክሎም ግንቦት 28 2024 ዓ.ም በምስራቅ ወለጋ ዞን በጅማ አርጆ ወረዳ በዋማ ሲፋ ቀበሌ ጠላትን መቅጣቱን ቀጥሏል። በዚህ ጥቃት ላይ በርካታ የጠላት ኃይላት ሲገደሉና በርካቶች ቆስሏል። በመሳሪያ በኩል 9 የኬም ክላሽ፣ 2 ኤፍ1 ቦምብ፣ ባለ 200 የሚስ 2 ፍሬ የብሬን ጆሮሮ፣ 10 ካዝና ከጠላት ጀርባ ላይ በመፍታት ለኦሮሞ ህዝብ ትግል ገቢ አድርጓል። በተመሳሳይ ጀግናው የኦሮሞ ነጻነት ሰራዊት በወሎ ዞን ባርጡማ ፉርሴ ወረዳ ውስጥ ጠላትን ማርበርበዱን እንደቀጠለ ነው። በዚህም መሰረት ግንቦት 27 2024 ዓ.ም ፈርጣማው የኦሮሞ ነጻነት ሰራዊት በሰሜን ወሎ ዞን ባርጡማ ፉርሴ ወረዳ ሂጅራ በሚባልበት ልዩ ስፍራ ከጠዋቱ 3 ሰዓት እስከ 11 ሰዓት ድረስ ከፋሽስቱ ጦር ጋር ባደረገው ውጊያ ከከሚሴ ከተማ በ9 መኪና ተጭነው ሲጓዙ በነበረው ላይ ጥቃት በመፈጸም ሙሉ በሙሉ በማውደም 40 የጠላት ኃይላት ሲገደሉ 29 ቆስሏል። አይደት ነው የኦሮሞ ነጻነት ሰራዊት በምዕራብ አርሲ ዞን በአዳባ ወረዳ፣ በምዕራብ ሸገር በኢሉ ወረዳና በምዕራብ ጉጂ ዞንና ቦረና ውስጥ በጠላት ኃይላት ላይ እርምጃ መውሰዱን አጠናክሮ ቀጥሏል። በዚህም መሰረት ግንቦት 25 2024 ዓ.ም በምዕራብ አርሲ ዞን በአዳባ ወረዳ በሃቆ ቀበሌ ሆንጎራ በሚባልበት ይህ ስፍራ የኦሮሞ ጋሻና ጥላ የሆነው የኦሮሞ ነጻነት ሰራዊት በጠላት ኃይላት ላይ ደፈጣ በማድረግ በጥይቶች ሩምታ ጠላትን ሽባ አድርጎታል። በዚህ ጥቃት ላይ 9 የጠላት ኃይላት ሲገደሉ 11 ቆስሏል። በመሳሪያ በኩል 5 የኬም ክላሽ፣ 304 ጥይቶች፣ 3 ኤፍ1 ቦምብ እና የተለያዩ ጦር መሳሪያዎችን ከጠላት ጀርባ ላይ በመፍታት ለኦሮሞ ህዝብ ትግል ገቢ አድርጓል። እንደዚሁም ጀግናው የኦሮሞ ነጻነት ሰራዊት በምዕራብ ሸገር ዞን በኢሉ ገላን ወረዳ ጠላት ላይ ድል ማድረጉን አጠናክሮ ቀጥሏል። ይህም በማስመልከት ግንቦት 23 2024 ዓ.ም የነጻነት ሞተር የሆነው የኦሮሞ ነጻነት ሰራዊት በምዕራብ ሸገር ዞን በኢሉ ገላን ወረዳ በአበኮ አኖ ቀበሌ ማዞሪያ በሚባልበት ልዩ ስፍራ በፍተሻ ስም በተሰማሩት በፒፒ ጦር ላይ በወሰደው ጥቃት በጥይቶች ሩምታ ጠላትን አብከንክኖታል። በዚህ ጥቃት ላይ 4 የጠላት ኃይላት ሲገደሉ 3 ቆስሏል። በሌላ ዜና የፋሽስቱ ጦር በተለያዩ የኦሮሚያ ስፍራዎች ንጹሃንን መግደሉን አጠናክሮ ቀጥሏል። ይህም በማስመልከት በምስራቅ አርሲ ዞን በሙኔሳ ወረዳ የፋሽስቱ ፒፒ ጦር
ሰላማዊ ዜጎችን መግደሉን ቀጥሏል። ያለ ወታደራዊ ዲሲፕሊን የስልጣን ወንበሩን ለመጠበቅ የተሰማራው ሰራዊት ያለምንም ርኅራኄ ሰዎችን በመግደል ላይ ተሰማርቶ ይገኛል። በዚህም መሰረት በምስራቅ አርሲ ዞን በሙኔሳ ወረዳ በሬስቶራንትና ባር የምትተዳደር አንድ የተነስ የብልጽግና ቡድን ታጣቂዎች ቤቷን እየጎበኙ በርካታ ጊዜ ካለ ክፍያ ምግብ እንደተመገቡ ምንጮቻችን ይገልጻሉ። ግንቦት 27 ቀን 2024 ዓ.ም እቃ የምታመጣበት ገንዘብ ስለሌላት እንዲከፍሏ ስጠይቃቸው እኛ ለእናንተ ስንል እንንከራተታለን፣ አንቺ ገንዘብ ክፈሉት ያለሽ አንከፍልም ብለው የመብት ጥያቄዋን ክደው በጥይት መግደላቸው የስፍራው የዓይን እማኞች ተናግሯል። ወጣቷ ሸጌ አቡነ ማሞ ትባላለች። ህይወቷ ለማሻሻል እየሰራች ነበር። ጓደኞቿ አክለውም የፒፒ ወታደሮች ከእሷ ጋር ለማደር ብዙ ጊዜ ያስጨንቋት ነበር ይላሉ። ስለዚህም በኢትዮጵያ ኢምፓየር ውስጥ ያሉ የኦሮሞ ሴቶች ሳይቀሩ ሰራዊቱ እንደፈለገ በንብረታቸው ላይ እየገደለና እያሰቃየ ይገኛል። በተመሳሳይ የፒፒ ማፊያ ቡድን በደቡብ ምዕራብ ሸገር ዞን አመያ ወረዳ ህዝቡን እያታለለና እየዘረፈ ነው። የኢትዮጵያ ኢምፓየርን ለመጠገን ሌት ተቀን እየዳከሩ ያሉት የኢትዮጵያ ኢምፓየር ካድሬዎች የኦሮሞን ህዝብ እየዘረፉ ባዶ እጃቸውን እያስቀሯቸው ነው። የአመያ ወረዳ የውሃ ቢሮ አስተዳደር የሆነው ሙክታር ጭምዲ የሚባል አረጋ ከሚባል ሰው ጋር በመሆን በጊንዶ 01 ከተማ ውስጥ ውሃ እናስገባላችኋለን በማለት ህብረተሰቡን በማታለል የቁጠባ የግል ደብተራቸው ውስጥ ገንዘብ በማስገባት ህብረተሰቡን በግልጽ እየዘረፉ መሆኑን ነዋሪዎች ገልጸዋል። በተጨማሪም እነዚህ ሁለቱ ሰዎች የአመያ ወረዳን ህዝብ በፍለጋ ስም እያቃጠሉ፣ እየዘረፉ፣ እያሰሩና እየደበደቡ በማህበራዊ ድረገጾች የኦሮሞ ነጻነት ሰራዊት እንዲገባ ፕሮፓጋንዳ ሲያደርጉ መቆየታቸውን ተጠቅሷል። አክሎም በምስራቅ ሸገር ዞን ዱግዳ ወረዳ የፋሽስት ጦር የማህበረሰቡን ቤት አቃጠለ። የኦሮሞ ህዝብ ለረጅም ጊዜ በቤቱ በሰላም መኖር አልቻለም። የፋሽስቱ የብልጽግና አገዛዝ የኦሮሞን ህዝብ ከማስለቀስ በስተቀር ለአንድም ቀን ሰላማዊ ህይወት ሰጥቶት አያውቅም። በምስራቅ ሸገር ዞን ዱግዳ አውራጃ በቆቴ ቡላ በደራራ ዳለቻ መንደር ዶክተር ባቲ ቤኛ የተባሉ የፋሽስት ጦር ቤቱን ከነሙሉ ንብረቱ ከሀያ ኩንታል እህልና 100,000 ብር የህዝብ ዕድር ገንዘብን አቃጥሏል። በተመሳሳይ በዚሁ መንደር 3 ቤቶችንና 4 የውሃ ሞተሮችን አቃጥሏል። በአጠቃላይ በወረዳው ያለው ህዝብ በአገዛዙ ሰራዊት ምክንያት በእርሻ ዘዴ እጦት እየተሰቃየ መሆኑንም አክለዋል። በተመሳሳይ አጥፍቶ ጠፊ የሆነው የብልጽግና ቡድን በምስራቅ ሸገር ዞን በወሰት ወረዳ ውስጥ 2 ወጣቶችን መግደሉን ታውቋል። የጅምላ ግድያ በንጹሃን ዜጎች ላይ የሚፈጽመው ሰው በላው የብልጽግና ቡድን በምስራቅ ሸገር ዞን በወሰት ወረዳ ሲፋ ራሳ በሚባልበት ቀበሌ ውስጥ ግንቦት 25 2024 ዓ.ም ለኦሮሞ ነጻነት ሰራዊት ምግብ ታደርሳላችሁ በሚል ምክንያት 2 ወጣቶችን በጥይት ረሽነዋል። አስክሬናቸውን ቤተሰቦቻቸውን እንዳያነሱ በመከልከል ለአንድ ቀን ፀሐይ ላይ መዋላቸውን የአካባቢው ነዋሪዎች ለአራ ተብዮሌስ ኦሮሚያ ተናግሯል። የተገደሉት ሰዎች ስም ከማሎ በሽሮና ተማም አብዱል መጂድ መሆናቸውን ነዋሪዎች አክለው ገልጿል። የቦሰት ወረዳ ነዋሪዎች እንደተናገሩት የግማሽ ያህሉ ህብረተሰብ ቤትና ንብረት መውደሙና በርካቶች ከቀዬ ንብረታቸው እየተፈናቀሉ ይገኛል። እንደዚሁ በኢሉ አባቦራ ዞን ጎርዶማ አውራጃ ወደሚገኝ የቃለ ሕይወት አዳራሽ በመግባት የአማጽያኑ ጦር የጅምላ ግድያ ፈጽመዋል። የአባታቸውን የሚኒሊክን ህልም እውን ለማድረግ የነፍጠኛ ልጆች አስተዳደግ በኮሎኔል አብይ አህመድ እየተካሄደ ነው። የፋሽስቱ ጦር ለሰው ልጅ ምንም ርኅራኄ የሌለው ሲሆን በሁሉም የኦሮሚያ ማዕዘናት ንጹሃን ዜጎችን እያሰረ እየዘረፈ ቤት እያቃጠለና በጅምላ እየገደለ ነው። የብልጽግና ሰው በላ አገዛዝ እረኞች በግንቦት 26 ቀን 2024 ዓ.ም በጎርዶሞ ወረዳ ኢሉ አባቦራ ዞን ወደሚገኝ የቃለ ሕይወት ቸርች ምዕመናን በጸሎት ላይ እያሉ ካለምንም ምክንያት ተኩስ በመክፈት በርካታ ንጹሃንን ሲገድሉ፣ እንደዚሁም የጸሎት ቤቱን በእሳት አቃጥሏል ሲሉ የወረዳው ነዋሪዎች ለአራ ተብዮሌስ ኦሮሚያ ተናግሯል። ወደ ውጭ ዜና ስናልፍ ሰሜን ኮሪያ እዳሪ የሚጭኑ ፊኛዎችን እንደ ስጦታ ወደ ደቡብ መላኳ ተሰማ። ሰሜን ኮሪያ ቆሻሻ ሰገራ የሚይዙ ፊኛዎችን ወደ ደቡብ ትልካለች። የገዢው ፓርቲ ባለስልጣን ፊኛዎችን የቅንነት ስጦታዎች ይሏቸዋል። ደቡብ ኮሪያ ድርጊቱ መሰረትና አደገኛ ነው ትላለች። ሁለቱም ወገኖች የፕሮፓጋንዳ ዘመቻቸውን ለማንሳፈፍ ፊኛዎችን ይጠቀማሉ። ሲኦል ግንቦት 29 2024 ዓ.ም ሰሜን ኮሪያ ሮብ ዕለት ወደ ደቡብ ኮሪያ ድንበር አቋርጣ ቆሻሻና እዳሪ የያዙ ፊኛዎች የቅንነት ስጦታዎች ብላ ጠርታለች።
ይህም ድርጊቱ መሰረትና አደገኛ ነው በማለት ከሲኦል የቁጣ ምላሽ ተሰነዘረ። በደቡብ ኮሪያ ወታደሮች የተለቀቁ ፎቶግራፎች የተነሱ ፊኛዎች የፕላስቲክ ከረጢቶች ታስረው ያሳያሉ። ሌሎች ምስሎች በአንድ ፎቶግራፍ ላይ በከረጢት ላይ ገላጭ የሚል ቃል ተጽፎ በተደረመሰው ፊኛዎች ዙሪያ ተንሰራፋው ቆሻሻ ያሳያሉ። እሮብ ከሰዓት በኋላ ከ260 በላይ ፊኛዎች የተገኙ ሲሆን አብዛኛዎቹ የእንስሳት ሰገራና ቆሻሻ ይዘው መሬት ላይ አርፏል ሲል የደቡብ ኮሪያ ጦር በመግለጫው ድርጊቱን መሰረታዊና አደገኛ ሲል ገልጿል። ሰሜን ኮሪያ በበኩሏ ፊኛዎቹ በደቡብ ኮሪያ የሚገኙ የሰሜን ኮሪያ ከዳተኞችና አክቲቪስቶች ለሚያካሄዱት የፕሮፓጋንዳ ዘመቻ አጸፋዊ ምላሽ ነው ስትል ጸረ ፒዮንግያንግ በራሪ ወረቀቶችን የያዙ ምግቦችን፣ የመድኃኒት የገንዘብና የዩኤስቢ ዱላዎችን በሂፕሆፕ ሙዚቃ ክሊፖች የተጫኑና ድንበር ተሻጋሪ ድራማዎች እናቸው። የሰሜን ኮሪያው መሪ የኪም ጆንግ አውን እህትና ሀያል የገዢው ፓርቲ ባለስልጣን ኪም ዮ ጆንግ በመንግስት ሚዲያ ከሲኤንኤን መግለጫ አውጥተው ሲኦልን የዜጎችን ሀሳብን በነጻነት የመግለጽ መብት እየጠበቀች ፊኛዎችን በመተቸት አሳፋሪ ጨካኝ ነው ሲሉ ወቅሷል። የሰሜን ፊኛዎች ለደቡብ ኮሪያውያን ሀሳብን በነጻነት ለመግለጽ ለሚጮሁ የቅንነት ስጦታዎች ናቸው ስትል ደቡብ ኮሪያ ወደ ግዛቷ ልካለች ያለችውን ቁጥር በደርዘን የሚቆጠሩ ጊዜዎችን ለመላክ ቃል ገብታለች። በሲኦል ፕሬዝደንታዊ ጽህፈት ቤት አንድ ባለስልጣን ሰሜኑ የደቡብን ምላሽ ለመሞከር ሊፈልግ ይችላል፣ ነገር ግን በተረጋጋ ሁኔታ ምላሽ ለመስጠት ቃል ገብቷል። ቆሻሻዎችንና ልዩ ልዩ ቁሳቁሶችን ወደ ፊኛዎች ውስጥ በማስገባት ህዝባችን ምን ምላሽ እንደሚሰጥና መንግስታችን በእርግጥ ተረብሿል ወይ የሚለውን ለመፈተሽ የሚፈልጉ ይመስላሉና ቀጥተኛ ቅስቀሳዎችን ከማድረግ በተጨማሪ በሀገራችን ምን ያህል የስነ ልቦና ጦርነትና ጥቃቅን ውስብስብ ስጋቶች ይከሰታሉ ሲሉ ባለስልጣኑ ለጋዜጠኞች ተናግረዋል ሲል ሮይተርስ አስነብበዋል።